የወገን ጥምር ኃይል በሁሉም አቅጣጫ ድል እየቀናው ነው። ወልዲያን ይዛሉ ያለው የህዋት ኃይል እያፈገፈገ ወደ ኋላ እንዲመለስ ተደርጓል። ይዟቸው የነበሩትን ቦታዎች እየተለቀቁ ነው። በራያ ግንባር ታሪክ ተሰርቷል። አየር ኃይሉም ተገቢውን ሥራ እየከወነ ነው። በራያ ግንባር የህዋት የጦር መሳሪያ ካምፕ አመድ ሆኗል ተብሏል። ጥምር ጦሩ ከትናንት ጀምሮ በራያ ግንባር ጎብዬን ተቆጣጥሮ ሮቢትን ለማስለቀቅ ጥሩ የሚባል ተጋድሎ ያደረገ ሲሆን በሮቢት አሚድ ውሃ በሚባል መሸዋለኪያ ስፍራ ላይ ተከማችቶ በነበረ በአስር ሺዎች የሚቆጠር የህዋት ሰራዊት በድሮን ጠንካራ እርምጃ ተወስዶበታል። ነገ ወይንም ከነገ ወዲያ ሮቢት በወገን ቁጥጥር ስር ትውላለች ተብሏል። በሌላ በኩል በወልቃይት ግንባር የህዋት የመጨረሻው አምስተኛ ምሽግ በዛሬው ዕለት ተሰብሯል ተብሏል። ከሱዳን የመጣው የትህነግ ኃይልም ጠንካራ የሆነ ምት አርፎበታል ተብሏል። ከሁሉ አስቀድመን በራያ ግንባር እየተዋደቁ ያሉት ጀነራል ሐሰን ከረሞ ያጋሩትን አሳዛኝ ልብ የሚነካ መረጃ ለእናንተ እንነግራለን። ጀነራል ሐሰን በራያ ግንባር የህዋት ኃይል አልቋል ብለዋል። በጣም የሚያስገርመው ነገር ሽማግሌዎችና ብዙ ሴቶች በዚህ ጦርነት ላይ ተሳትፈው ማለቃቸው ነው ብለዋል። ለወረራ የመጡት የትህነግ ኃይሎች ብዙዎቹ ሐሺሽ የሚጠቀሙ ናቸው ብለዋል። በዕድሜ የገፉ ሴቶች፣ ወንዶች በጦርነቱ መሳተፋቸው ግን እጅግ የሚያስገርምና ለወረራ ከሕፃን እስከ አዋቂ በነቂስ መውጣቱ እንዳሳዘናቸውም ተናግረዋል። ለመሆኑ እኚህ የጦር መሪ ምን ዝርዝር ጉዳዮችን ተናገሩ? ከዚህ አስከትለን እንመለከተዋለን። ሽማግሌዎች ናቸው። በዚህ ዕድሜያቸው እየተጦሩ ምክራቸውን ለጎረቤት ለሀገር እየለገሱ ያጠፋውን እየገሰጹ ጥሩ የሠራውን መልካም ተግባር የከወነውን እየመረቁ እያመሰገኑ የሚኖሩበት ዕድሜያቸው ነበር። እነርሱ ግን ይህን አልመረጡም። አገር ከተወረረ ሰላም ከሌለ ባደጉበት ቦታ በቀያቸው በደጃቸው በሰላም ቁጭ ብለው መጦር አይችሉም። ስለዚህ ዕድሜ ይገድበኛል፣ ሽማግሌ ሆኛለሁ፣ ጉልበቴ ይደክማል ሳይሉ ወደ ጦር ሜዳ በመሄድ ፊት ለፊት ከጠላት ጋር መፋለምን መርጠዋል። የተሰቀለውን ክላሻቸውን አንስተው ሽርጣቸውን አገልድመው ወደ ጦር ግንባር አምርተዋል። የአማጺው የህዋት ኃይልም በሚገባ ቋንቋ አናግረውታል። ሼህ ሐሰን ከረሙ የሚኖሩት በሰሜን ወሎ ወርቄ በተባለ ቦታ ነው። ይህ ቦታ በህዋት በጥብቅ ይፈለጋል፣ ግን ተመኝቶት ጎምዥቶት ምራቁን ውጦበት ቀረ እንጂ ሊያገኘው አልቻለም። የሼህ ሐሰን ከረሙ ሀገር ወርቄ ለህዋት ላማለኝ በሰማይ ወተቷን የማላይ እንደተባለው አይነት ተረቶን አቀርታለች። ባለፈው ዓመት የህዋት ኃይሎች ወረራ ወሎን ከጫፍ እስከ ጫፍ ወረውታል ማለት ይቻላል። የሐሰን ከረሙ ወርቄ ግን በህዋት ያልተያዘች ብቸኛዋ የወሎ ምድር ናት። በህዋት እነ ጀነራል ሐሰን ከረሙ የወርቄ ጀግኖችን ለማንበርከክ ብዙ ሞክሯል፣ ግን የህዋት አማጺ ቡድኖች የወርቄ ጀግኖችን ማንበርከክ አልቻሉም። ለምን ቢባል ወርቄዎች እጅ አልሰጡም። እጃቸውን ለጠላት የሚሰጥ ሳይሆን ጠላትን የሚያነድ ፍምሳት ነው። ህዋት ሲጨንቀው የወርቄንና የአካባቢውን መሪ ሼህ ሐሰን ከረሙን ብር እንሰጦታለን፣ የምንሰጦት ብር መጦሪያ ሆኖታል በማለት በገንዘብ ለማባበል ሞክሮ ነበረም። ይህ የህዋት የገንዘብ መደለያ ግን በሼህ ሐሰን ከረሙ ወገን ተቀባይነት አላገኘም። የህዝቤን ነጻነት በገንዘብ አልቀይረውም ሲሉ አሻፈረኝ አቋማቸውን አሳውቀዋል። በጉቦ የጦር መሪ መደለል የለመደው የህዋት ጦርም ቅስሙ ተሰብሮ ተመልሷል። ሽርጣሙ ጀነራል በገንዘብ ድለላ በሽምግልና አልበገርም በማለት እምቢ ለሀገሬ ለክብሬ እዋደቃለሁ ሲሉ በአቋማቸው ጸኑ። በዚህ የተናደደው ህወሓት የውሸት ዜና ማሰራት ጀመረም። ጀነራል ሐሰን ጦር ግንባር ላይ ተገድለዋል የሚል ደረቅ ውሸት አሰራጨባቸው። ትህነግ በጊዜው ይህንን የውሸት ፕሮፓጋንዳ የነዛው የሚወጋው ኃይል እንዲደናገጥና ህዝቡ እንዲረበሽ ነው። ይህ የህወሓት የውሸት ፕሮፓጋንዳ ግን ከሸፈም። ከዚህ የህወሓት ፕሮፓጋንዳ በተጨማሪ ህወሓት የወርቄ ምድር አልያ ሲለው ከርቀት በመሆን የራያዋን ወርቄን በከባድ የጦር መሳሪያ መትቷል። ብዙ ህዝብ ተጎድቷል። ቤታቸው በከባድ የጦር መሳሪያ የወደመባቸው የተፈናቀሉም አሉ። ይሁን እንጂ የህወሓት ኃይሎች ወርቄ ምድር ላይ በእግራቸው መጥተው መግባት አልቻሉም። የአምናው 2013 አልፎ 2014 ዓመተ ምህረት መጣ። ህወሓት ዳግም ወረራም ፈጸመ። በወረራውም እስከ ቆቦና ሮቢት ጎብዬ ድረስ መጣ። በባለፈው ዓመት ያልያዛትን ወርቄን ለመያዝ ኃይሉን ጨምሮ ብዙ ታጣቂ ሰራዊቱን እያክተለተለ ተጓዘ። እነ ሐሰን ከረሙም እንደ ወትሮ ትጥቃቸውን ታጥቀው ጠበቁት፣ እንዳመጣጡም አስተናገዱት። ሼህ ሐሰን ከረሙ የዘንድሮ ለየት የሚለው
እጅግ ብዙ ህዝብ ህዋት ለጦር ይዞ መጥቶ መቅጠሙ ነው ብለዋል። ይህንንም ለአማራ ድምፅ ተናግረዋል። ጀነራሉ ህዋት ወርቄን መያዝ 4 ኪሎን እንደመያዝ ይቆጠራል በማለት ወደ አካባቢያችን መጥቷል ብለዋል። ህዋት ወደ ወርቄ ምድር ይምጣ እንጂ ወርቄን እንደተመኛት ቀርቷልና ወደ ቆቦና ወደ ሮቢት እንዲመለሱ በሼህ ሐሰን ከረሙ የሚመራው የወሎ ፋኖ ብርቱ ተጋድሎ አድርጓል። እንደውም ከጥምር ጦሩ ጋር በመሆን ጎብዬንም ጭምር ነፃ ማውጣት ችሏል። ሼህ ሐሰን ባንዳ ያሏቸው ስልጣን የሚፈልጉ ለመንግሥት ካድሬ የሆኑ ግለሰቦች ፋኖን ከፋኖ ፋኖን ከመከላከያ ፋኖን ከልዩ ኃይሉ ጋር የሚያጣሉ አሉ ሲሉ ተናግረዋል። ለአብነት ያህል የእኛን የወሎ ፋኖንና የምስራቅ አማራ ፋኖን የሚያጣሉና ለማጋጨት የሚሞክሩ ግለሰቦች አሉ ብለዋል። ለማጣላት ይሞክሩ እንጂ እኛ ወንድማማቾች ነን፣ ሁላችንም ወለየዎች፣ ሁላችንም አማሮች ነን፣ ሁላችንም የኢትዮጵያ ልጆች ነን ብለዋል። ውሻ እርስ በርሱ ይናከሳል እንጂ ጅብ ሲመጣ ግን አንድ ላይ ሆኖ ጅብን ይዋጋል ሲሉ ተምሳሌታዊ አገላለጽ ተጠቅመዋል። እኛም እርስ በርሳችን ለጊዜው ብንቀያየምም ጠላታችንን አንድ ላይ ሆነን እንዋጋለን ነው መልእክቱም። ጀነራል ሐሰን ከመንግሥት ወገን ምንም ድጋፍ እንደማይደረግላቸውም ተናግረዋል። በዚህ አውድ ውጊያ ላይ አንድም የሰሜን ወሎ ዞን ባለሥልጣን፣ የወረዳ ባለሥልጣን ግንባር ድረስ መጥቶ አይዟችሁ አላለንም፣ ውሃ እንኳን ይዘው አልጠየቁንም ብለዋል። ሕዝቡ ብቻ ነው ድጋፍ የሚያደርግልን ሲሉም ተናግረዋል። ይህኔ ባለሥልጣናቱ ደሴ ወይንም አዲስ አበባ ይሆናሉ ሲሉ ተናግረዋል። ባለሥልጣናቱ ጦርነቱ ሲቆም ፋኖን ያዋክባሉ፣ ፋኖን ለማፍረስም ብዙ ሙከራ ተደርጓል ብለዋል። ጦርነት ሲመጣ ደግሞ ፋኖ እንደዚህ ነው እያሉ ፋኖን ለመከፋፈል ይሰራሉ ሲሉ ይህንኑ ሴራ አጋልጠዋል። አሁን በዚህ ጦርነት ሳለን ምግብ የማያቀርቡ ውሃ እንኳን የማያቀርቡ የመንግሥት ባለሥልጣናት በዚህ የጭንቅ ጊዜ ጠፍተው ጦርነቱ ሲቆም ተመልሰው መጥተው አንተ እንደዚህ ነህ፣ እርሱ እንደዛ ነው እያሉ ለማጣላት ይሞክራሉ ሲሉ ወቅሰዋል። ፋኖንም 4 ኪሎን መንግሥትን ይቆጣጠራል እያሉ በሐሰት በመወንጀል ፋኖን የማዳከም ሥራ እየሠሩ ነው ብለዋል። በራሳቸው ላይ የደረሰባቸውንም ትንኮሳ ሳይጠቅሱት አላለፉም። እርሱ አክራሪ ሙስሊም ነው፣ የሙስሊም መንግሥት ይመሠርታል እያሉ በሐሰት ይወነጅሉኛል ብለዋል። ጀነራል ሐሰን በዚህ ዕድሜ በዚህ ሽምግልናዬ ምንም አልፈልግም ነበር ወደ ጦር ግንባር የመጣሁት፣ የወሎ ሕዝብ ስላልነቃና ጠላትን ለመመከት ሕዝቡን ለማንቃትና ነፃ ለማውጣት ነው ብለዋል። ለምን ወሎ ተወረረ፣ ለምን ኢትዮጵያ ተደፈረች ብዬ ነው በሽምግልና ዕድሜ በዱር በገደሉ የምንከራተተው ማለት በመሬት ተናግረዋል። ጀነራል ሐሰን ከዚህ በፊት ህወሓት ከአማራ ክልል ሲወጣ ወደ አዲስ አበባ በመምጣት መንግሥት ለጦርነት ለተጎዳው ማኅበረሰብ እገዛ እንዲያደርግ ተማጽኖ ነበር የተመለሱት። የጦር መሣሪያ እንኳን የሚሰጠን አጥተን ፍየላችንን፣ በሬያችንን፣ ላሞቻችንን እየሸጥን የገዛ ነው አሁን አርሰን የምንበላበት አጥተናል ብለው ነበር ቢያን ጊዜው ንግግራቸው። ሼህ ሐሰን ከረሙ ይህን ይበሉ እንጂ የመንግሥት አካል ድጋፍ አላደረገላቸውም። የወርቄም ሕዝብ አሁን አውላላ ሜዳ ላይ ይገኛል ብለዋል። ሆኖም ሕዝቡ መንግሥት አስከፋም ብሎ አልዋጋም አላለም። ለሕዝቡ ነፃነት ለመዋደቅ ሁሉም ብርቱ ጥረት እያደረገ ነው ብለዋል። በዚህ ቃለ ምልልስ ጋዜጠኛው የወሎ ፋኖን በምን መልኩ ማገዝ ይቻላል በማለት ጥያቄ አቅርቦላቸዋል። ሼህ ሐሰንም በመልሳቸው የራሳችን የንግድ ባንክ፣ የአባይ ባንክ አካውንት አለን፣ በዛ ማገዝ ይቻላል ብለዋል። ግን ለእኔ ለምን ተወረርን ለምን ተደፈርን ብሎ በግሉ የሚቆጭ ግለሰብ ካለ የራሱ ድጋፍ ነው፣ ማበረታታት ያስፈልጋል ብለዋል። ባለሽርጣሙ ጀነራል ሐሰን ከረሙ ለከፋፋዮች ያስተላለፉት መልእክት አላቸው። የምስራቅ አማራ ፋኖና የእኛ የወሎ ፋኖን ሊያጣሉ ወይንም እርስ በርስ ሊያጋጥሙን ይፈልጋሉ እንጂ እኛማ ጎን በጎን ተሰልፈን እየተዋደቅን ነው። ከውስጣችን የበቀሉ ባንዳዎችና ጥቅመኞች እኛን ከፋፍለው ለማባላት ጥረት ቢያደርጉም እጅ ለእጅ ተያይዘን እየታገለን ነው ብለዋል። በአንድ ማዕድ በልተን በአንድ ግንባር ተሰልፈን በአንድ ጉድጓድ እየተቀበርን ነው። እኛም በስም ከፋፍለው አንዱን ፋኖ የሚያወድሱና ሌላውን የሚያንኳስሱ ከፋፋዮች እንደ ውሻ ሊያናክሱም ቢከጅሉም እኛ ግን የመጣብንን ወራሪ በመመከት ላይ እንገኛለን ብለዋል። ስለዚህ ልዩነቱን የሚዘሩት ሌሎቹ እንጂ እኛ በወንድማማችነት መንፈስ ተቃቅፈን አማራን ለማተራመስና ሀገር ለማፍረስ ከመጣው ወራሪ ጋር እየተፋለምን ነው ብለዋል። ከዚህ ወጣ ስንል በወልቃይት ግንባር የተሰሙ አዳዲስ መረጃዎችን ይዘናል። በምዕራብ ግንባር የወገን ጦር በጠላት ላይ ያስመዘገባቸው ያሉ ድሎች አሁንም ቀጥለዋል። አምስተኛውና የመጨረሻው የህወሓት ምሽግ በዛሬው ዕለት ተሰብሯል። በትናንትናው ዕለት 4ቱ ምሽጎች ጥምር ኃይሉ መቆጣጠሩ መዘገቡ የሚታወስ ነው። የጠላት ኃይል ሲጠቀምበት የነበረው ጊዴማ መስመር ላይ ያለ ምሽግ፣ ልዩ ቦታው ጀንጀሪት እየተባለ የሚጠራው በወገን ኃይል ከጠዋቱ 4 ሰዓት ከ30 አካባቢ በቁጥጥር ስር መዋሉ ተነግሯል።
በአካባቢው ተበታትኖ የሚገኘውን የጠላት ኃይል የወገን አቅም የማጽዳት ሥራ እየከወነ ሲሆን፣ እየሸሸ የሚሄደውን የጠላት ኃይል አሻባ ላይ የሱዳን ወታደሮች መሳሪያውን እንዲያራግፍ እያደረጉ ነው ተብሏል። ጀንጀሪት ወደ ሐሻባ የጀልባ መሻገሪያ አካባቢ ቦታ ሲሆን፣ በዚህ ውጊያ ኮሎኔል መኮንን ኃይሉ የተባለ የክፍለ ጦሩ አዛዥን ጨምሮ በሺዎች የሚቆጠሩ መገደላቸው ተሰምቷል። ትናንቱን ብሉምበርግ የተሰኘ የዘገባ ምንጭ ለትህነግ ተስፋ የሚሆን አንድ ዜና አስነብቦ ነበር። ኢትዮጵያ በሰላም አስከባሪነት የላከቻቸው የትግራይ ተወላጆች ወደ ኢትዮጵያ እንመለስም ብለው ወደ ሱዳን አቅንተው ነበርም። በቁጥርም 528 ገደማ ናቸው። ሁሉም ሰሞኑን ውጊያው በተደረገበት አካባቢ ስልጠና ሲሰጡ ቆይተዋል። ብሉምበርግ ታዲያ ከትህነግ በተሰጠው የውሸት መረጃ መሠረት እነዚህ መኮንኖች የሚመሩት የትህነግ ታጣቂ ኡመር አሊዝ እንደሆነ በዚህም መቃረቡን ሲያስነግር ቆይቷል። በሁለት ቀን ሁሉም ምሽግ ተሰባብሮ የተረፉት ወደ ሱዳን እግሬ አውጪኝ ሲሉ፣ አብዛኛው በተወሰደበት እርምጃ፣ ቀሪው ደግሞ በተከዘ ወንዝ ተበልቷል። ተበታትኖ የሚገኘው የትህነግ ኃይል ጥምር ጦሩ የማጽዳት ሥራ እየሠራ ይገኛል ተብሏል። እንደምንም ወደ ሱዳን የተሻገረው የትህነግ ታጣቂ አሻባ የተባለ ቦታ ላይ የሱዳን ወታደሮች መሳሪያን አራክፍ እያሉት ነው። ሱዳን የከረመው የትህነግ ኃይል ሲፎክር ስለከረመ አሁን እግሬ አውጪኝ ሲል ሽሽቱን ተያይዞታል። ከሱዳን አቅጣጫ የመጣው የትህነግ ኃይል ሁመራን ይዛለሁ ብሎ አስወርቶ በጥምር ጦሩ አሳሩን ሲበላ ከፍተኛ አዛዦቹን ጭምር አጥቷል። በዚህ ውጊያ ኮሎኔል መኮንን ኃይሉ የተባለ የትህነግ ክፍለ ጦር አዛዥን ጨምሮ በሺዎች የሚቆጠሩ መገደላቸው ተሰምቷል። በርካታ ታጣቂው ሲሮጥ ተከዘ ሲወስደው፣ በውጊያው የሞቱበትን ግን በጀልባ እየጫነ ወደ ሱዳን ለማሻገር ሙከራ አድርጓል ተብሏል። ሰሞንኛውን ክስተት በራሱ አማርኛ ሲገልጸው ጸሐፊው ጌታቸው ሽፈራው ትህነግ በብሉምበርግ ያሰራው ዘገባ በጀግኖቻችን መሥዋዕትነት ሕልም ሆኖ ቀርቷል ብሏል።